የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መሰማት ያለባቸው መረጃዎች ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል ተባብሶ በቀጠለው በኢስራኤልና በሐማስ የጋዛ ጦርነት የወጡ መረጃዎችን የምትሰሙ ይሆናል ዋና ዋናዎቹን በቅድሚያ በጋዛ የከተማ ውጊያው ቀጥሏዋል የኢስራኤል ጦር በጋዛ ዘጠኝ ወታደሮቹ እንደሞቱበት ገልጿዋል ሐማስ በጋዛ ውስጥ ከበላይ የኢስራኤል ታንኮችና የታጠቁ ተሽከርካሪዎችን ማውደሙን ገልጿዋል የኢስራኤል ጦር ጋዛን እንዳይቆጣጠር ተዋጊዎቹ የሞሸ ትግል እያደረጉ መሆኑን ሐማስ አስታውቋዋል የኢስራኤል ጦርና የሊባኖስ ሂዝቦላ ታጣቂ ቡድን በድንበር አካባቢ የተኩስ ልውውጥ እያደረጉ መሆኑን ተገልጿዋል ሂዝቦላ በድጋሚ ወደ ስራል ሚሳኤል ተኩሰዋል አይዲኤፍ በተዋግጀቶች ምላሽ መስጠቱን ገልጸዋል በኢራን የሚደገፈው የየመን ታጣቂ ቡድን ሁቲም በኢስራኤል ላይ በድጋሚ ዛቻ ሰምተዋል አውዳሚ ሚሳይሎችንና ድሮኖችን በመጠቀም በኢስራኤል ላይ ጥቃት እንደሚሰነዝር አለም ኢስራኤል በድጋሚ ከሁቲ የተወነጨፈባት ቡድ የተወረጨፈባት ሚሳይል በአይረንዶም እንዳወደመች ገልጻለች ይበንዲ እንዳለ የፍልስጤም የቴሌኮሚኒኬሽን ኩባንያ ፓልቴል በጋዛ ዙሪያ የመገናኛና የኢንተርኔት አገልግሎት በድጋሚ መቋረጡን አለም በጄኒን በኢስራኤል አዲስ የአየር ጥቃት ሁለት ሰዎች መሞታቸው ተገልጿዋል ባለፉት ሰዓታት ውስጥ በዌስት ባንክ የተገደሉት ፊልስጤማን ቁጥርን ቢያንስ አራት ደርሰዋል የሰብዊ እርዳታ ቡድኖች በጃ በጃባሊያ ስደተኞች ካምፕ ላይ የፈጸመችውን ጥቃት አውግዘዋል ይህ የአየር ጥቃት በጋዛ ውስጥ የተኩስ አቁምን ለማረጋገጥ ለዓለም መሪዎች የማንቅያ ደውል መሆን አለበት ብለዋል በአቅራቢያው የሚገኘው የኢንዶኔዥያ ሆስፒታል ዳይሬክተር በጥቃቱ ቢያንስ 5ምሳ ሰዎች መሞታቸውን ገልጸዋል ሌሎች ብዙ ደግሞ ቆስለዋል በማለት ተናግረዋል በጥቃቱ የአልጀዚራ የብሮድካስት ኢንጂነር 19 ቤተሰቡን አጥቶዋል እስራኤል በጋዛ ካን ዮኒስ በፈጸመች የአየር ጥቃት ደግሞ የማሽል ቁጥር 12 ከፍ ብሏል ሲል አልጀዚራ ዘግበዋል በሌላ በኩል ሀገራት ከኢስራኤል ጋር ዲፕሎማሲያዊ ግንኙነታቸውን እያቋረጡ ስለመሆኑ አልጀዚራ ዘግበዋል ኮሎምቢያ ና ቺሊ የእስራኤል አምባሳደራቸውን ጠርተዋል ቦሊቪያ በጋዛ እየደረሰ ያለውን ጥቃት በመቃወም ከኢስራኤል ጋር የነበራትን ዲፕሎማሲያዊ ግንኙነት አቋርጣለች ሌሎች የላቲን አሜሪካና ና የአረብ ሀገራት በቀጣይ ተመሳሳይ ውሳኔ ሊያደርጉ እንደሚችልም ተገልጿዋል ኢስራኤል በጋዛ እየፈጸመች ያለውን ጥቃት ተከትሎ ከሀገራት ተቃውሞ እየደረሰባት ይገኛለም በተመሳሳይ መረጃ የጋዛ ትላልቅ ሆስፒታሎች በቀጣዮቹ ሰዓታት ሊዘጉ እንደሚችሉ ተገልጿዋል የፊልስጤን ጤና ጥበቃ ሚኒስትር ቃል አቀባይ በሰጡት መግለጫ በሁለቱ ቁልፍ የጋዛ ሆስፒታሎች ውስጥ ያሉት ዋና ጄኔተሮች በነዳጅ ጦ የተነሳ ሙሉ በሙሉ ለመዘጋ ሰዓታት ቀርተዋል ሲሉ ለዓለም የመጨረሻ ማስጠንቀቂያ ሰጥተዋል በአሁኑ ሰዓት ሆስፒታሎቹ በሺ ለሚቆጠሩ ተጎጂዎች ህክምና እየሰጡ ይገኛል ተብሏል በሌላ በኩል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ቢሊንከን አርብ እስራኤልን ሊጎበኙ ነው ተብሏል ከኢስራኤል ባለስልጣናት ጋር እንደሚገናኙ የስቴት ዲፓርትመንት አለም ፊልስጤማውያን በኑሴራት የስደተኞች ካምፕ ህንጻ ፍርስራሽ ተጎጆችን ለማግኘት እየፈለጉ ነው ሲል አልጄዚራ አለም። የጋዛ ኑሴራት የስደተኞች ካምፕ በቅርብ ቀናት ውስጥ በኢስራኤል ጥቃት ከተፈጸመባቸው የመኖሪያ አካባቢዎች አንዱ ነው ተብሏል ዋፋ እንደዘገቡ በአንድ ሌት በኑሴራት የስደተኞች ካምፕ ላይ በተፈጸመ ጥቃት በርካታ ሰዎች ተገድለዋል የኢስራኤል ከባድ የአየር ጥቃት በጋዛ ካንዮኒስ ከደረሰ በኋላ የማሹድ ቁጥር ጨምሯአልም ተብሎአል የሕክምና ምንጮች ለአልጄዚራ የማሾች ቁጥር ከአምስት ወደ ዐሥራ ሁለት ከፍ ማለቱን ገልጸዋለም በተመሳሳይ በዌስት ባንክ ጄኒን በኢስራኤል በተፈጸመ ጥቃት አንድ ፊልስጤማዊ መሞቱ ተገልጾዋል በጋዛ በኢስራኤል አዲስ ጥቃት ሁለት የፈረንሳይ ዜጎች እንደሞቱም ተገልጾዋል በዝርዝር ወደምንመለከታቸው መረጃዎች ስናልፍ ሐማስ በመጪዎቹ ቀናት ተጨማሪ የውጭ ምርኮኞችን እንደሚፈታ ገልጿዋል ሐማስ በሰጠው ዕለታዊ መግለጫ በርካታ የውጭ አገር ምርኮኞችን እንደሚፈታ ለአደራዳሪዎቹ ተናግረዋል የቡዱ ታጣቂ ክንፍ ቃል አቀባ አቡ ኡበይዳ ይህንን ዜና በቴሌግራም ባሳለፉት መልእክት አረጋግጠዋል በጥቅም ሰባት የሐማስ ጥቃትን ተከትሎ ከ230 በላይ ሰዎች ታግተው መወሰዳቸውን ይስራኤል ገልጻለች እስካሁን አራት ሰዎች ከገታው ተለቀዋል ምንም እንኳን ተጨማሪ ሰዎችን ለማስለቀቅ የሚደረገው ጥረት በኢስራኤል የምሬት ጥቃት መጀመር ተከትሎ የተገታ ቢመስልም በሌላ መረጃ ታማኝ ዘገባዎች የራፋ መሻገሪያ ዳግም ሊከፈት ይችላል ማለታቸው ተገልጿል የብሪታን የውጭ ጉዳይ መስሪያ ቤት የራፋ መሻገሪያ ዛሬ ሊከፈት እንደሚችል ገልጿል ሁሉም የብሪታኒያ ዜጎች በራፋ ማቋረጫ ወይንም በሌሎች መንገዶች በተቻለ ፍጥነት መውጣት እንዲችሉ ከግብፅና ከኢስራኤል መንግስታት ጋር በቅርበት እየሰራ መሆኑን ገልጿል ጠንካራ ዲፕሎማሲያዊ ስራዎች በሳምንቱ መጨረሻ ኢስራኤልና ግብጽን ጨምሮ ተካሂደዋል ብለዋል በጋዛ መቶ የሚጠጉ የብሪታንያ ዜጎች ሊኖሩ እንደሚችሉ ባለስልጣናት ከዚህ ቀደም ተናግረዋል ይህ በእንዲህ እንዳለ በጋዛ በኢስራኤል ጥቃት ሁለት የፈረንሳይ ዜጎች እንደሞቱ ተገልጿዋል የፈረንሳይ ውጭ ጉዳይ ሚኒስትር እንደገለጸው በጋዛ ሰሜናዊ ክፍል ሁለት የፈረንሳይ ዜጎች ተገድለዋል ሚኒስትሩ የልጆቹ እናት ከሶስት ልጇ ጋር በከፍተኛ ጉዳት የሰቃየች እንደሆነ ተሰምተዋል ሲል መናገሩ ሮይ ተዘግበዋል ፈረንሳይ በጦርነት ወቅት ለሰብአዊነት ተኩስ እንዲቆም ጥሪዋን በድጋሚ በመግለጽ የፈረንሳይ ዜጎች እና የውጭ ዜጎች ጋዛን ለቀው እንዲወጡ ጠይቃለች በተመሳሳይ መረጃ የአልጃዚራ ሰራተኛ ማክሰኞ ኢስራኤል በጃባሊያ የስደተኞች ካምፕ ላይ በፈጸመችው ጥቃት 19 ዘመዶቹን ማጣቱን ሲንን ገልጿዋል በኳታር የገንዘብ ድጋፍ የሚደረግለት የዜናው ታሩ እሳት ላይ መሐንዲስ የሆነው መሐመድ አቡ አል ኩምሳን 19 ቤተሰቦቹን የገደለውን ጥቃት አስፈሪና አድ ላይ ያልሆነ የእስራኤል የቦምብ ጥቃት ሲል አውግዘዋል አልጀዚራ ይቅረማ ተግባር ሲል በጠራው ፍንዳታ ጋዜጠኛው አባቱን ሁለት እቶቹን ስምንት የእቶቹን ወንድም የወንድሙን ምስት ከአራት ልጆች ጋር እንዲሁም አማቱንና አንድ አጎቱን አጥተዋል አልጀዚራ ዓለም አቀፍ ማኅበረሰብ በአልኩምሳን ቤተሰብ እና በሌሎች የጋዛ ሲቪሎች የሚፈጸመውን ከባድ ኢፍታዊነት በአስቸኳይ እንዲፈታ ተማጽነዋል በሰሜናዊ ጋዛ በሚገኘው የጃባሊያ ስደተኞች ካምፕ የኢስራኤል ጥቃት ማክሰኞ ብዙ ሰዎችን የገደለ ሲሆን ከፍተኛ ውድመት ማስከትሏል ሲሉ በአካባቢ ያሉ የአይን እና የህክምና ባለሙያዎች ለሲኤንኤን ተናግረዋል የኢስራኤል መከላከያ ቃል አቀባይ ጥቃቱ ያነጣጥረው የሃማስ አዛዥ ላይ መሆኑን አለም ከመሬት በታች ባለዋሻው ዋሻው ተደብቆ የነበረ ሲሆን ህንጻው ሲፈነዳ በአቅራቢያው ያሉ ህንጻዎች ሳይወድሙ እንዳልቀረ አለም ይህ በእንድያለ ቦሊቪያ በጋዛ ደረሰ ባለችው አስከፊና ተመጣጣኝ ባለሆነ ጥቃት ምክንያት ከኢስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧን ገልጻለች ምክትል የውጭ ጉዳይ ሚኒስትር ፍሬዲ ማማኒ ለጋዜጠኞች እንደተናገሩት የኢስራኤል ጦር በጋዛ ሰርጥ ላይ እያደረሰ ያለውን አጸያፊና ተመጣጣኝ ያልሆነ ጥቃት ለመቃወምና ለማውገዝ ሀገራቸው ዲፕሎማሲያዊ ግንኙነት ለማቋረጥ ምክንያት እንደሆናት ገልጸዋል በሌላ መረጃ ደግሞ ኮሎምቢያና ቺሊም ተቃውሟቸውን ለመግለጽ በኢስራኤል የሚገኙ አምባሳደሮቻቸውን ጠርተዋል የቺሊው ፕሬዝደንት በኤክስ ላይ በሰፍሩ ጽሁፍ ላይ ሀገራቸው የኢስራኤልን ተቀባይነት ሌለውን አለም አቀፍ የሰብአዊ ህግ ጥሰቶችን ታወግዛለች ብለዋል የኮሎምቢያው ፕሬዚደንት ጎስታቮ ፔትሮም በተመሳሳይ በኤክስ ላይ ኢስራኤል በፊልስጤም ላይ የምታደርሰውን እልቂት ካላቆመች ግንኙነት ሊኖረን አይችልም ሲሉ ጽፈዋል በሌላ መረጃ በኢራን የሚደገፈው የየመን ታጣቂ ቡድን በእስራኤል ላይ በድጋሚ ዛቻ አሰምተዋል የየመን ሁቲ አማጽ በርካታ ቁጥር ያለው ተወንጫፊ ባላሲክ ሚሳይልና ሰው ሰዋል በአውሮፕላኖችን ወደ እስራኤል ማስወንጨፋቸውን አስታውቀዋል ቀደም ሲል ኢስራኤል ኤሊት የተሰኘውን የጎብኚዎች መዳረሻ የሆነችውን ከተማን ኢላማ ያደረጉ ድሮኖችን ቀይ ባህር ላይ መትታ መጣለውን ገልጻለች በኤላት የአየር ጥቃት ስጋት መኖሩን ተከትሎ የማስጠንቀቂያ ድምጾች ሲሰሙ እንደነበር ተገልጿል የሁቲ ጦር ቃል አቀባይ ይህያ ሳሬ በቴሌቪዥን ባስራጩት መግለጫ ኢስራኤልን ኢላማ ያደረገው ጥቃቲ ሶስተኛ መሆኑን በመግለስ ተጨማይ ጥቃቶች እንደሚሰነዘሩ ጨምረው ዝታዋል የሁቲ ኃይል የኢስራኤል ጥቃት እስኪቆም ድረስ ሊሆነ ዘመቻውን ማካሄደው እንደሚቀጥልም ኃላፊው ተናግረዋል በኢራን የሚደገፉት የሁቲ አማጽያ የመን መዲና ሰናን ጨምሮ በርካታ የሀገሪቱን አከባቢዎች እንደሚቆጣጠሩ ይታወቃል የተወደዳችሁ በመላ ትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ መረጃ ከወደዳችሁ ደግሞ በላይክ ድጋፋችሁን አሳዩ